الحمد لله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أيها الإخوة والأخوات، السلام عليكم ورحمة الله وبركاته. بمقتل كبران الناكبورات زاري لاستوسا شيف اللكوت عن أحكام تتعلق بالعيد كعيد قار قنين ينتي على شون نقروش ما انساتني فاللكوت قلي العيد عيد مالت هو البهجة والسرور መደሰት ማለት ነው። የዒድ ቀን የምንደሰትበት ቀናቶች ማለት ነው። ለቀልባችን ህይወታቸውን ኑሯቸውን የሚኖሩበት የሚደሰቱበት ቀን ማለት ነው። ስለዚህ የምንደሰትበት ቀን ደግሞ የተሟላ ይሆን ዘንድ እናያይዘዋለን ከአላህ ሱብሃነሁ ወተዓላ ዘንድ አጅር እንዲያስገኝ እናደርገዋለን። የምንደሰተው አላህ በፈቀደበት ሸሪዓችን ባስቀመጠው ቀን መሆን አለበት ማለት ነው። طيب سلاذ بسلمنا هولت عيدوش بيتشانا تشيالون هولت عيدوش بيتشانا تشيالون عامتاوي عيد الفطر وعيد الاضحى هولتون عاشو سامنتاوي جمعه لا غن يا جمعه دمو لا يتبعله ملكو منا كبرو بندن نزنيوشو عيد الله معناتنو سلاذ نزه هولت عيدوش دغمو كميغرماچو كطرو ويم كتللق يا عباده زرفغا تايايزو نو ميماتوت ለምሳሌ ዒድ አልፍጥር ነው ያየን እንደሆነ ተልቁ ምን አርካኒል እስላም የሆነውን ጾምን ስንጨርስ ነው። እንደገና ደግሞ ሁለተኛው ዒድ ያየን እንደሆነ ከተልቁ ኢባዳ ከሐጅ ጋር ተያይዞ የሚመጣ ነው ማለት ነው። ሁለቱም ከተልልቅ የኢባዳ ዘርፍ ወይም ደግሞ አርካኒል እስላም ከሚባለው ጋር ተያይዞ መንጣታቸው ተልቁ ቦታ ያሰጣቸዋል ማለት ነው። እንግዲህ ነብዩ አለይሂ ሰላቱ ወሰለም ከመካ ወደ መዲና በሚሄዱበት ሰዓት በመዲና አካባቢ ያሉ ሰዎች በጃሂልያ ያደርጉት የነበረ ዒዶች በዓላቶች ነበሩ። ስለዚህ ነብዩ አለይሂ ሰላቱ ወሰለም እንደገቡ ምን አሉ? ቀድምቱ አለይኩም ወለኩም የውማን እኔ ስገባ ሁለት ቀኖች ይያሏችሁ ነው የገባው። ተልዓቡነ ፊሂማ ፊል ጃሂልያ በጃሂልያ ተጫዋውቱባቸው የነበሩ ሁለት ቀናቶች ነበሯችሁ። አሁን ላይ ግን ወቀድ አብደለኩምላሁ ቢሂማ በእነዚህ በሁለት ቀናቶች ኸይረ ሚሁማ ከነዚህ ከነበሯቸው የጃሂልያ በዓላት የተሻሉ ሁለት ነገር አላህ ቀይሮላችሁ ለውጦላችኋል። እነዚህን ሁለት ዒዶች አክብሩ አሉ። የውሙ ነህሪ ወየውሙ ልፍጥር። የውመ ነህርና የውመ ልፍጥር ይባላል። የውመ ልፍጥር ስናፈጥር የምናደርገው የዒድ ፕሮግራም ማለት ነው። የውመ ነህር የተባለው ዒድ ነህር የተባለው ደግሞ የአስረኛው ቀን ዙልሕጃ ላይ ዒዳችን ነው የምናርድበት ቀን ስለሆነ የውመ ነህር በመባል ይታወቃል ማለት ነው። ስለዚህ በእነዚህ ቀናቶች ውስጥ ልናደርጋቸው የሚገቡ ነገሮች ቢኖሩ የመጀመሪያው ጠቅለል ባለ መልኩ አተጀሙሉ ለዒድ ለዒዱ ልዩ በሆነ መልኩ ራሳችንን ማስዋብና ማጌጥ ይኖርብናል ማለት ነው። ሌላው መታጠብ፣ ገላችን ሙሉ ሰውነታችንን ወንዶችም ሆነ ሴቶች እንታጠባለን ማለት ነው። ከዚያ ወደ መስገጃው ቦታ እንጓዛለን። ስንሄድ በአንዱ መንገድ ሄደን ከሆነ ስንመለስ ደግሞ በሌላው መንገድ መምጣት ሱና ነው። ስንሄድ ስንመጣ ተክቢራዎች እናበዛለን። ተክቢራዎችን በአንድ ድምፅ ሳይሆን ሁሉም ለየግሉ ድምፁን ከፍ አድርጎ ተክቢራ ያደርጋል ማለት ነው። ሌላው በተለይ የዒድ አልፍጥር ጊዜ ተምሮችን መብላት፣ ተምሮችን አንዳንዷን ነው የሚበላው። አክሉ ተምራት ውትረን ነው የሚለው። ሶስት ተምሮች ብንበላ ይመረጣል፣ ለየብቻ አንዳንዷን እየበላን ማለት ነው። አንድ ሶስቱን ማስገባት ሳይሆን ሌላው ወንድ ሳይል ሴት ሳይል ትልቅ ሳይባል ትንሽ ሳይባል የዒድ ቀን ሁሉም በነቂስ በነፍስ ወከፍ መውጣት አለበት። ሐተል ሁየድ ወር አበባ ላይ ያሉ ሴቶች ባይሰግዱ እንኳ የሙስሊሙን ቁጥር ሊያበዙ ሊወጡ ይገባል ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ገልጸዋል። ሶሓቦች ነቢዩ ዓለይሂ ሰላቱ ወሰላም ወር አበባ ላይ ያሉ ሴቶች ሳይቀሩ እንዲሁም ልጃገረድ ሆነው ወደ ውጭ የማይወጡ ሴቶች እንኳ እንዲወጡ አዘውናል። ባይሆን ሲወጡ ሽቶ መቀባባት የለባቸውም። አንድ ሁለተኛ ልብሶቻቸው ንጹህ የሆኑ ልብሶችና እንዲሁም ቅርጻቸውን የማያሳዩ ሂጃባቸውን ይቀባቸውን ባሳመረ መልኩ ለብሰው መውጣት አለባቸው ማለት ነው። ሌላው እንግዲህ ተክቢራዎች ማብዛት ብያችኋለሁ። የዒድ ቀን ደስታ ቀን ነውና ተቀበለላሁ ሚና ወሚንክ ተቀበለላሁ ሚና ወሚንኩም ከእኛም ከእናንተም አላህ ሱብሃነሁ ወተዓላ መልካም ስራችንን ይቀበለን በመባባል እርስ በርሳችን ቃላት መለዋወጥ ይጠበቅብናል ወይም ያስፈልጋል ማለት ነው። እንግዲህ ጥቂቶች እነዚህን ይመስላሉ። ሌሎችም በርካታ ነገሮች ዝምድና መቀጠል የመሳሰሉ ነገሮች ብዙ አሉ። እነዚያንም ሁሉ በመጨማመር ኢባዳችን አድርገን
ያንን ቀን ተደስተንበትም ከአላህ ሱብሃነሁ ወተዓላ ዘንድም አጅር አግኝተንበት እንድንውል ስርዓትን ጠብቀን መጓዝ አለብን ለማለት ነው። هذا والله اعلم وصلى الله وسلم على نبينا محمد وعلى اله وصحبه اجمعين والسلام عليكم ورحمه الله وبركاته.